የአርበኞች ግንቦት ሰባት ድምጽ ሬዲዮ የዘወትር አድማጮቻችን የዛሬ ዕለተ ማክሰኞ ነሐሴ 2 ቀን 2009 ዓ.ም የሚኖረንን የግማሽ ሰዓት ስርጭታችን በዜና እንጀምራለን። ዜናውን አርበኛ ታጋይ ፍደል ዳንኤል ይዞላችሁ ይቀርባል። መልካም ቆይታ። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአርበኞች ግንቦት ሰባት ድምጽ ሬዲዮ የነሐሴ 2 ቀን 2009 ዓመተ ምህረት ዜናዎችን እነሆ። አቶ ለማ መገርሳ ተቃውሞ ገጠማቸው። በቅርቡ በኦሮሚያ ክልል ፕሬዝዳንት በመሆን የተሾሙትና በሚናገሯቸው ንግግሮች የብዙዎችን ትኩረት በመሳብ የዋት ኢህአዴግ አገዛዝ በኦሮሞ ህዝብ ዘንድ ተቀባይነት እንዲያገኝ ሊያደርጉት ይችላሉ ተብለው ተስፋ የጣለባቸው አቶ ለማ መገርሳ በምስራቅ ሐረርጌ ጭናክሰን ከተማ የመጀመሪያ የተባለ ጠንካራ ተቃውሞ ገጥሟቸዋል። የሶማሊያ ክልል ባለስልጣናት ከህወሓት ጄኔራሎችና የመከላከያ አባላት ጋር በመሆን የኦሮሚያ ክልል ወረዳዎችን በሶማሌ ክልል ለማስረከብ እንቅስቃሴ መጀመራቸውን የተቃወሙ የተለያዩ የገጠሪቱ ክፍሎች የተሰባሰቡ የጭናክሰንና ከስድስት ወረዳዎች የተውጣጡ ወጣቶች፣ አዛውንቶች፣ የመንግስት ሰራተኞች ሳይቀር ባካሄዱ ከፍተኛ የተቃውሞ ሰልፍ አቶ ለማ መገርሳ እየተከተሉትን ያለውን ፖሊሲ አውግዘዋል። ወያኔ ይውደም፣ ወያኔ ይጥፋ፣ በእንግሊዘኛ ዳውን ዳውን ወያኔ፣ ለማ መገርሳ አንተ አልሰራህልንም፣ አንተ አልሆንከንም፣ አላማችን ወያኔን ከስሩ መንቀል እንጂ እድሜ መስጠት አይደለም የሚሉና ሌሎች መፈክሮች ተሰምተዋል። ሰልፈኞቹ አቶ ለማ እየተከተሉት ያለውን አካሄድ በእጅጉ ነቅፈዋል። በጭናክሰን በአራቱም ማዕዘናት መንገዶች ተዘግተው ተቃውሞ ሲካሄድ ውሏል። የሶማሌ ክልል ከህወሓት ባለስልጣናት ጋር በመሆን ከ80 ያላነሱ ቀበሌዎችን ለሶማሌ ክልል ለማስረከብ እንቅስቃሴ ጀምረዋል። ድርጊቱ በአካባቢው ያሉ ነዋሪዎችን በእጅጉ አስቆጥቷል። በሁለቱ ክልሎች ድንበሮች መካከል የነበረው ግጭት ከ200 ያላነሱ ሰዎች መገደላቸው መዘገቡ ይታወቃል። በከፍተኛ ሙስና የተዘፈቁት በምስራቅ እዝ ወታደራዊ አዛዦች ከሶማሌ ክልል ባለስልጣናት ጀርባ በመሆን በአካባቢው ህዝብ ላይ የሚፈጽሙት ጥቃት እንዲቆም ነዋሪዎች ሲጠይቁ ውለዋል። በባህር ዳር የነሐሴ 1 የሰማዕታት ቀን ታስቧል። በባህር ዳር በተደረጉ የቦምብ ጥቃቶች ተከትሎ በአሁኑ ሰዓት የደህንነት ኃይሎች ስብሰባ ላይ ሲሆኑ ከጎንደር ገብርኤል አካባቢ በተነሱ በርካታ ወታደሮች ወደ መሃል ከተማ በመግባት ላይ ናቸው። ሌሊቱን ወጣቶችን ለማፈስ እንቅስቃሴ ሊጀመር ስለሚችል ወጣቶች ጥንቃቄ እንዲያደርጉ የደህንነት ምንጮች ምክራቸውን ለግሰዋል። የነሐሴ አንዱን የሰማዕታት ቀን ለመዘከር ጥሪ ያስተላለፉትን የከተማ ወጣቶች ለመያዝ ከቅዳሜ ጀምሮ ከፍተኛ እንቅስቃሴ ያደረጉ ሲሆን በተለይ እሁድ ከፍተኛ ቁጥር ያላቸው ወታደሮች ከተማዋን በመዘዋወር በህዝቡ ላይ የስነ ልቦና ጫና በማሳደር ሙከራ ሲያደርጉ ውለዋል። አድማው በሁለት አይነት አድማ ሲቀጥል ሱቆችን በመዝጋትና ሰላማዊ ሰልፍ በማድረግ ሲሆን አድማውን በመጣስ የተንቀሳቀሰ የባለስልጣን መኪና ጉዳት የደረሰበት ሲሆን በተጨማሪም ሹፌሩ በደረሰበት ጉዳት ራሱን ስቶ ወደ ሆስፒታል ተወስዷል። የብአዴን ዋና ጸሐፊ አለምነው መኮንን በባህር ዳር የሚካሄደውን ጥቃት ለመቆጣጠር ምንጩን ለማግኘት አለመቻሉን በምሬት መናገራቸው መዘገባችን ይታወሳል። ከጅምሩ የተጣሰው የአስቸኳይ ጊዜ አዋጅ ተነሳ። በተለያዩ አገሪቱ ክፍሎች በተለይም በኦሮሚያና በአማራ ክልሎች የተነሱትን የለውጥ እንቅስቃሴዎች ተከትሎ ላለፉት 10 ወራት ተጥሎ የነበረው የአስቸኳይ ጊዜ አዋጅ ተነስቷል። አዋጁ ገዢው ፓርቲ በአደባባይ ይደረግ የነበረው ህዝባዊ ተቃውሞ በግድያ በእስራትና በአፈና ለመቆጣጠር ቢችልም በጦር መሳሪያ የሚደረገውን ትግል ግን መቆጣጠር አልቻለም። አሁን ድረስ በሰሜን ጎንደር ዞን የሚገኙ የተለያዩ ወረዳዎች ሰላማዊ ትግል አያዋጣም በማለት ጫካ በገቡ ኃይሎች በገዢው ፓርቲ ወታደሮችና ተቋማት ላይ ጥቃት እየፈጸሙ ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በጎንደርና በባህር ዳር ተደጋጋሚ የቦምብ ፍንዳታዎች ደርሰዋል። በኦሮሚያ በተለያዩ ከተሞች ተደጋጋሚ የተቃውሞ ሰልፎች ተካሂደዋል። የአስቸኳይ ጊዜ አዋጁ የስራ ማቆም አድማ ማድረግ ቢከለክልም ካለፉት 2 ሳምንታት ወዲህ ግን ነጋዴዎች የሚጣልባቸውን የዘፈቀደ ግብር በመቃወም የተጠናከረ የስራ ማቆም አድማ አድርገዋል። የአስቸኳይ ጊዜ አዋጁን ተከትሎ በተለይ በአማራና በኦሮሚያ በርካታ ዜጎች ታስረው ስቃይ ደርሶባቸዋል። የህወሓት ኢህአዴግ አገዛዝ የጥቃት ኢላማ ካደረጋቸው መካከል የአማራ ማንነት ይከበርልን ብለው የተነሱ የወልቃይት ጠገዴ ነዋሪዎችና አመራሮች ላይ የዘር ማጽዳት ወንጀልን ጨምሮ የተለያዩ አካላዊና ስነ ልቦናዊ በደሎች ተፈጽሞባቸዋል።
የወልቃይት ጠገዴ ዋና አስተባባሪ የሆኑት ኮሎኔል ደመቀ ዘውዱና አቶ አጠላይ ዛፌን ጨምሮ በርካታ ዜጎች በእስር ላይ ይገኛሉ። በኢትዮጵያ እስር ቤቶች የሚደረጉ ሰብአዊ ሰቆቃዎች እየከፉ መምጣታቸውን ጉዳተኞች አጋለጡ። በመላ ኢትዮጵያ የተከታተለውን ህዝባዊ ቢተኝነት ለማፈን አገዛዙ ሰላማዊ ዜጎች ከመኖሪያ ቤታቸው ከስራ ገበታቸው ከመዝናኛ ስፍራዎች በማፈን በእስር ቤት በማጎር ሰቆቃ እየፈጸመባቸው ይገኛል። በማይታወቁ የማስጠቃያ ስፍራዎች በዜጎች ላይ የሚደርስባቸው ስቃይ በተጨማሪ በህጋዊ እስር ቤቶችና በማዕከላዊ ምርመራ ጣቢያዎች የሚገኙ እስረኞች ላይ እየደረሰ ያለው ሰቆቃ በእስር ቤት ውስጥ ግድያ፣ በጨለማና ቀዝቃዛ ክፍል ውስጥ ማሰር፣ በሃይማኖት በማንነትና በሴቶች ላይ ያነጣጠረ ክብረ ነክ ስድቦችን መሳደብ፣ ማስፈራሪያና ዛቻ እንዲሁም ጠያቂ መከልከልና ሌሎችም ሲሆኑ ይህም አስከፊ ደረጃ ላይ መድረሱን የኢትዮጵያ ሂማን ራይትስ ሊግ ያነጋግራቸው ተጎጆች እማኝነታቸውን ሰጥተዋል። የዕለቱን ዜናዎች በዚህ ፈጸም ዜናዎችን ያቀረብኩላችሁ አርበኛ ታጋይ ፊደል ዳንኤል ነበር። ሰላም። የምትከታተሉት የአርበኞች ግንቦት ሰባት ድምጽ ሬዲዮ ነው። አሁን የምናልፈው ሰሞኑን በድረገጾች ላይ ተለቆ ለንባብ የበቃ አንድ መጣጥፍ ይሆናል። ይህን ጽሑፍ አርበኛ ታጋይ ሜሮን አለማየሁ እንደሚከተለው ታቀርበዋለች። አብራችሁን ቆዩ። ትልቁ ሰውዬና የጅጅጋ ህዝብ ሰቆቃ። ከሙክታር ኦማር የእንግሊዝኛ መጣጥፍ በግርድፉ የተተረጎመ። በድረ ቅኝ ግዛት ዘመኗ አፍሪካ የገባችበትን የአስተዳደር ብልሽነትና የፖለቲካ ቀውስ አስመልክቶ እንደ ካሜሮናዊው የማህበረሰብ ጥናት ተመራማሪ አችሌ ሜምቤ በትክክል የተረዳና የጻፈ ምሁር ጥቂት ነው። የብልግና ውበት በተባለው ድንቅ ጥናታዊ ጽሑፉ ላይ የነጮቹን ጌቶቻቸውን ቦታ ተረክበው አፍሪካን እየተጫወቱባት ያሉት ጌቶቹ አምባገነን መሪዎቻችንና ባለስልጣናቱ የፈጠሩት ስርዓት ጥቂቶቹን ጨቋኞችና ብዙሃኑን ተጨቋኝ ህዝብ በአንድ ላይ ጠፍንጎና አቆላልፎ አስከፊ ወደሆነ የስብዕና ልቅጠትና ህይወት አልባ ወደሆነው የደመ ነፍስ ጉዞ እንደሚጎትታቸው በሚያስደንቅ ብዕሩ እንዲህ ሲል ገልጾታል። ገደብ አልባ በሆነ የስልጣን ኮርቻ ላይ ለእድሜ ልክ የተፈናጠጡት ትላልቆቹ አምባገነኖች ለመንፈሳቸው የበሰበሱና ፍቅርና ሰላም አልባ ውስጣዊ ማንነታቸው ከውጭ በሚታየው አካላዊ ቅርጻቸው ላይ ይነበባል። እነኚህ የቆሙታኖች ቦርጫቸው አለቀት ተንዘርጥጦ ፊታቸው ጤናማ ባልሆነው ፍረት ተነፍቶና ላባቸው አለማቋረጥ ከፊታቸው ላይ ሲወርድ ቅርጽ የለሽ ደረታቸውና ሆዳቸው በፀጉር ተወሮ ለሚያያቸው ለአይን የሚቀፉ ሰው መሰል አውሬዎች ያስመስላቸዋል። ይህ ጸያፍ የሆነውን አካላዊ ቅርጻቸውን እዚህ ደረጃ ላይ ያደረሰው ደግሞ ስርዓትና ገደብ የሌለው የአመጋገብ ባህላቸው ነው። ከሆዳቸው ፍቅር በተጨማሪም ለዚህ እንስሳዊ ማንነት የዳረጋቸው ስልጣናቸውን ተገን አድርገው የሚፈጽሙት የዜጎች ላይ ጥቃትና ግድያ፣ ለከት የሌለው የወሲብ ፍላጎትና ነውረኛ እርካታ፣ የእርስ በርስ የመጠላለፍ ሴራ፣ አጠቃላይ የምግባረ ብልሹነትና ነፍስን ለስጋ ፍጹም አሳልፎ የመሸጥ ክፉ ውጤት ነው ይላል አችሌ ሜምቤ። ላቦታንሲ የተባለው የኮንጎ ጸሐፊ በበኩሉ ጸረ ህዝብ በሚለው ትረካ ውስጥ በአንድ ትንሽ የአፍሪካ መንደር ውስጥ የተከሰተን የማህበረሰብ ቀውስ እንዲህ ሲል ገልጸዋል። ጸረ መንግስት የሆኑ ተቃዋሚ ኃይሎችን በመዋጋት ስም የስርዓቱ ወታደሮች በዚህ መንደር ውስጥ ዘልቀው ገብተው በተለይም በሴቶች ላይ የሚፈጽሙት አካላዊና ወሲባዊ ጥቃት እጅግ አሳዛኝና አሳፋሪም ነው። ባሎቻቸውንና ወንድሞቻቸውን በድብቅ ትረዳላችሁ ተብለው ስቃያቸውን የሚያዩት የአካባቢ ሴቶች ለደህንነታቸው ሲሉ ለእነኚህ የዘመኑ ጌቶቻቸው ስጋቸውን አሳልፈው ከመስጠት በስተቀረ ሌላ ምንም ምርጫ የላቸውም ይላል ጸሐፊው። አሁን
ይህንን በሌላ ዓለም የተከናወነ የድረቅ እንግሊዝ ታሪክ እንተውና እስቲላፍ ታም ቢሆን ወደ ራሳችን የሶማሌ ክልል በተለይም ጅጅጋ ወደ ተባለው አካባቢ እየተፈጸመ ስላለው አሰቃቂ ወንጀልና ስቃይ እንመለስ። በርግጥ የኮንጎና የካሜሮኑ ጻፊዎች የገለጹት ታሪክ ምናልባት በጊዜና በቦታ ይለያይ እንደሆነ እንጂ በይዘቱ ፍጹም ተመሳሳይ የሆነ ወንጀል በዚሁ በእኛው የክልል መንግስት ተብየው የሶማሌ ግዛት ውስጥ አልተፈጸመም ትላላችሁ? ይህ ክልልም ሆነ የክልል መንግስት ተብሎ ሊጠራ በማይችል የማፊያዎች ዓለም ውስጥ የተፈጸመ ያለው ፍጹም የሆነ ኢሰባዊ ወንጀልና ሊታሰብ የማይችል ነውረኛ ድርጊት ታሪክ ያልዘገበው አደባባይ ያልወጣ ግን በይፋ የሚፈጸም የቀን በቀን ህይወት ክስተት ከሆነ አመታትን አስቆጥሯል። የአካባቢው ህዝብ በተለይም ድጋፍና መከታ የሌላቸው ሴቶች ለዚህ ክፉ ህይወት ተጋላጭና ሰለባ ሆነዋል። አችሌ መንቤ የጽሁፉን ፈላጭ ቆራጭ አገዛዝ ህብረተሰቡን ምን ያህል በዘፈቀደ ለሚመራ ስርዓት አልበኛ ህይወት አደርባይነት ስነ ልቦናዊ ሰቆቃ ክብረ ቢስነት ፍጹም የወረደ ስጋዊ ብልግናና ርካሽነት እንደሚለውጠውና ይህም ሁኔታ ቀስ በቀስ ተቀባይነትን ያገኘ የቀን በቀን ኑሮ ዘይቤ ብሎ ባህል የሆነ መምጣቱን በጽሁፉ ገልጾታል። ታዲያ ይህን ስታነቡ ከዚህ በፊት ካየነውና ከሰማነው ውጭ ምን አዲስ ነገር አለው ብላችሁ መጠየቃችሁ አይቀርም። እርግጥ ነው ይህ ሁኔታ በዚች በእኛው አጅጅጋ ውስጥ አባ ወይም አባታችን በመባል የሚታወቀውን የማይጠረቃ በሆድና በወሲብ ፍላጎት የታወረውን ተሱ ባልተሻሉ ትናንሽ ጉጅሌዎች ተከቦ ህዝቡን የቁም ስቅሎን የሚያሳየውን በማስመሰል ልማትና የሰላም ዋስትና ፕሮፓጋንዳው ዳያስፖራውን የሚጫወትበትን የአካባቢውን ዜጎች ህይወት የሲኦል ህይወት ያደረገውን የክልሉን ትልቁን ሰውዬ ወይም መሪ አልታወሳችሁም? በእርግጥ ነውር የፈቀደ ጥቃትና ግድያ የሶማሌ ክልል ነዋሪዎች የቀን በቀን የህይወት ልምዳቸው አልሆነም ትላላችሁ? እስቲ ቀጥሎ የምነግራችሁ ጥቂት በአካባቢው ደረሰ የተባሉ ክስተቶችን ላውጋችሁና በእውነት በዚህ ክልል ውስጥ መሰረታዊ የሆነ የባህልና የሃይማኖት እሴቶች አልጠፉም? አጠቃላይ የማህበረሰብ መፈራረስስ አልደረሰም ትላላችሁ? ነገሩ የሆነው ከአንድ ወር በፊት ነው። የክልሉ መሪ በተለመደው ስድ አንደበቱ አንዷን የካቢኔ አባል የሆነች ሴት በሚያሸማቅቅና የሴትነት ክብር የሚያዋርድ ቃላት እንዲህ ሲል ይናገራታል። አንቺ ሰካራም፣ የወሲብ ሲሰኛ፣ ሐሺሻም። ሴቲቱስ መቼዋዛ ነበረች። አንተ አለህ አይደል እንዴ ከህፃናት ሴቶች ጋር የምትባልግ ነውረኛ፣ አንተ ንገሩኝ ባይ ስትል ልክ ልኩን ትነግረዋለች። ይህንን ወሬ የሰማው ህዝብ ይበልጥ ያስገረመውና ያስደነገጠው የስምንት ሚሊዮን ነፍሶች አስተዳዳሪ የሆነው ትልቁ ሰውዬ ከአንድ መሪ በማይጠበቅ ደረጃ የካቢኔ አባል የሆነችን ሴት በሚያዋርድ ቋንቋ መስደቡ ሳይሆን ይልቁንም ሴቲቱ ምንና ማንን ብትተማመን ነው አጸፋዊ ምላሿን በሰላ አንደበት የሰጠችው የሚል ጥያቄ ነበር። ስድቡንና ውርደቱን ጠጥቶ በዝምታ ከሚኖረው ማህበረሰብ የማይጠበቅ ምላሽ ነበርና ይህ ታሪክ ነገሮችን በፊት ለፊት በድፍረት መናገር ባህሉ የሚታወቀው የሶማሌ ክልል ህዝብ ዛሬ ፈሪና ጭምት መሆኑን ማሳያ አንድ ምሳሌ ነው። እንካቱረን ርንከ ዝንጋውረ ዶኩማ ከረብ ብትናውን ዝንጋውረ ኦቶቢያ ከፍከናው የካምለና ለጋታት ድንቁርፋሙን ዝንጋውረ ብሊሱ ማረብ ምርከቡ ተጠምቴ ዲና ብሉን ሲንጋውረ እዩማ ብራፈት ገርቡ ማምተምቴ ናማዮ ሚስቴሳይ ዲነኬ ማንቻት ቶኩማኬ ጀቤት ቶፒያ። አንድ ሌላ ክስተት ላውጋችሁ። ከሶስት ወራት በፊት አንድ በውጭ ዓለም የምትኖር ዲያስፖራ ሴት አባቷ ጅጅጋ ውስጥ እንደታሰሩና ቤት ንብረታቸው እንደተወረሰ በተለያዩ ድረገጾች ላይ ጽፋ የድረሱልኝ ጥሪ ታሰማለች። ትንሽ ቆይቶም የክልሉ መሪ የተለመደውና ከጌቶቹ የተማረውን የሽማ ጠላሸት ዘመቻ ባሰለጠናቸው ርካሽ የፖለቲካ ተዋንያን በኩል አስተላለፈ። የዚህችን ሴት ስምና ገጽታ የሚያበላሹ ፊልም በዩቲዩብና በክልሉ ቲቪ አሰራጨ።
ሴትዮዋ ቀደም ሲል በስርዓት ውስጥ የነበራትን ሚናና የፈጸመችውን ህገወጥና ግብረገብነት የጎደለው ድርጊቶች በስፋት የሚያትቱ ማጋለጦች የነበሩበት ፊልም ነበር። አሁንም የህዝቡ ትኩረት የነበረው በእንደዚህ አይነት የረከሰና መሰረተ ቢስ መንገድ የሰውን ስምና ስብዕና በሚያጎድፈው ቂም በቀለኛ የክልሉ መሪ ሳይሆን በዚች ምስኪን ዳያስፖራ ሴት ላይ ነበር። እጅግ የሚያስገርመው ግን በአንድ ወቅት የማህበረሰቡ መንፈሳዊ ህይወት ጠባቂዎች፣ የሃይማኖት መሪዎች የነበሩት ሼኮች፣ ኢማሞችና ሽማግሌ አባቶች ይህንን ድርጊት መኮነንና መቃወም ትተው ዝምታን መምረጣቸው ነበር። ይህ ታሪክ የሚያሳየን የሃይማኖትንና የባህል እሴቶቻችን ፈርሰው የፍርሃትና የአድርባይነት ባህል መንገሱን ነው። በየቀኑ በየሳምንቱና በየወሩ በስር ላይ ያሉ ወጣት ሴቶችና እናቶች በወህኒ ባለስልጣናት ይደፈራሉ። ከዚህም የእስር ቤት ሲኦል ያመለጡትም ሴቶች ቢሆኑ በየጫትና በየሽሻ ቤቱ ለወሲብ ጥቃትና ድፍረት የተጋለጡ ናቸው። ከዚህ አልፎ የመጣውን መቀበል ነው በሚል የሽንፈት መርህ ራሳቸውን ካለው የሱስ ህይወትና የዘቀጠ ወሲባዊ ባህል ጋር በሚገባ አዛምደው ስጋቸውንና የሴትነት ክብራቸውን ለትላልቆች የክልሉ ሹማምንቶች የሸጡት ቆነጃጅቶች አለምንም ችግር በየመንግስት መስሪያ ቤቶች ቁልፍ ስልጣን እየተሰጣቸው ወይነው ይኖራሉ። ለዚህም ነው በክልሉ መንግስት ውስጥ ባሉ የተለያዩ የመንግስት መስሪያ ቤቶች ውስጥ ብዛት ያላቸው ወጣት ቆንጆና አማላይ የሆኑ ልጆች የተሰደሰጉት። በሴቶች የእኩልነትና የጥንካሬ መንፈስ የተገኘ ስልጣን ሳይሆን በወሲብ ንግድ የተገዛ ሹመት እነሆ የነገዋ የሶማሊያ ህዝብ